ለመጨረስ አንተ ኦርቶዶክሳዊ አንቺም ኦርቶዶክሳዊት ጣላት አለባችሁ ነዚህ ለአናብስ ተተጠሩት በዚህ ብራና ዓለም ቅዱስ ጳውሎስ ሲናገር የነገስታትን ኃይል ድል መቱ ከሰይፍ ስለት ተሰወሩ ከእሳትም ዳኑ ወሰሩ በህማሙ በህማማቸው በረቱ ወሰደዱ ተአየነ ጸብ የበዓል ጭፍሮችን አባረሩ ተባላችሁ እናንተ እያላችሁ ኦርቶዶክስ አይደላችሁ ነገስታት የተባሉ አጋንንት ናቸው አናብስት የተባሉ አጋንንት ናቸው ተመልከቱ በህይወትህ ትልቁ ጠላትህ ዲያብሎስ ነው ትልቁ ጠላትሽ ዲያብሎስ ነው ስጋና ነፍሳችን እንድታወቅ ከእግዚአብሔር በረከት እንዳናገኝ የሚመጣብን የበዓል ጭፍራ የአጋንንት ኃይል ነው የእግዚአብሔር ቃል በቅዱስ ያዕቆብም እንደሚለን ዲያብሎስን እምቢ በሉት ከእናንተ ይሸሻል እግዚአብሔርን እሺ በሉት ወደ እናንተ ይቀርባል ይሄ ነው ቃሉ ተናገሩ ዲያብሎስን እምቢ በሉት ከእናንተ ይሸሻል እግዚአብሔርን እሺ በሉት ወደ እናንተ ይቀርባል ዲያብሎስ እምቢ በሉ እምቢ በሉ እምቢ እኮ ፉከራ ነው ዘራፍ አካኪ ዘራፍ እምቢ አረሚሉት ሲፎክሩ አንተ ደግሞ ፉከራ ያ ቀደም ባልነው ይባል ጽፍራ ሲመጣል እዚህ ጋር ደግሞ ቤትን ያንኳኳ ውስጥ የገባ ልብሽ ውስጥ የገባ የሚፈትን የአጋንንት ኃይል ሰራዊቱን አሰልፎ ውቃቢ ቃልቻ ጠንቋይ ጨሌ ዛር አዳልሞቲ ወሰንደፊ ወሰንደላ ብራለንጋ አዶከሬ የጣዖት ስም የዛር ስም ባንተ ላይ የሚነሳ የአጋንንት ኃይል የመናፍቃን ኃይል የአላውያን ኃይል የካዲያን ኃይል ግን አይችልሁም ኦርቶዶክሳዊ ክብርና ምስጋና ለእግዚአብሔር ድረሰው አይችልሽም አንቺ የተዋህዶ ልጅ ወየጸሙ አናብስት የተራበ አንበሳ ሆኖ ዲያብሎስ ዙሪያችሁን ከቧል እኮ የተባለ ዲያብሎስ ዙሪያችሁን ከቧል እንደ ተራበ አናብስት እንደ ተራበ አናብስት ወይም እንደ ተራበ አንበሳ ወይም አንበሳ ተመልከቱ ስለዚህ አናብስቱን አፍ እነ ዳንኤል እንደዘጉ የማናፍ የዘጉ መሰለ የዳንኤልን አፍ ነው የዘጉት የዲያብሎስን አፍ ነው የዘጉት አንተም አንቺም በሕይወታችሁ የሚፈታተናችሁ የሰይጣን ኃይል ድል መምታት ትችላላችሁ ከማጋስቶን የሚፈታተናችሁን ከእግራችሁ በታች ይጣልላችሁ ከእግራችሁ በታች ይጣልላችሁ እንደ ጎም ያትንላችሁ እንደ ጢሳትም ያጥፋላችሁ ማን ያርግላችሁ ማን ኃይል ይሆናችሁ ማን ብርታት ይሆናችሁ አንተማ ምን አቅም አለህ እንዴት ትችላለህ እግዚአብሔር ኃይል ይሁን አንቺ በምን አቅምሽ ለጸሎት የደከምሽ ነሽ ለጸሎት የደከምክ ነው ኦርቶዶክስ ግን ጸልይ በርታ አንዳንድ ጊዜ ጸሎትን እኔ ኃጢአተኛ ነኝ ብለህ አታቋርጥ አንዳንዴ ኃጢአት ሰርተህ ቆሽሸህ ጠዋት ለመቆም ሁሉ የሚከብድበት ጊዜ አለ አይደል እየተዋጋህ ከቆሰልክ አይፈርድብህም እግዚአብሔር እየተዋጋህ ከቆሰልክ ራስን እጅ ስትሰጥ ነው እንጂ ጸሎት ማለት ይኸውልህ እየተዋጋህ እንደ ተክልዬ ነዋ መጾም መጸለይ አባ ተክለ ሃይማኖት እኮ በአንድ እግራቸው ስንት ዓመት ታው ስንት ዓመት በአንድ እግራቸው 22 ዓመት ከተቆረጠ በኋላ ነው እንዲህ የቆሙት ከተቆረጠ በኋላ ነው 7 ዓመት 22 ዓመት ሆኖ በዚህ መጣ ጋኔ በዚህ መጣ ለገኔ በዚህ መጣ የራብ ጭፍራ ደብሮ ከኋላ ይመጣ የተክልዬ አንድ እግር ግን እንዲቆም ሳይው በዚህና በዚህ የሚመጣ ሁሉ እየረገፈ ይወድቃል የተክለ ሃይማኖት ስድስት ክንፍ አንተን ይጋርድሃል ኦርቶዶክሳዊ ክብርና ምስጋና ለእግዚአብሔር ይድረሰው እግዚአብሔር ጭብጨባ ብቻ ነው እንታይ ነው እልልታይ አልሰሙኝም
እልልታ የለም ጭብጨባ ብቻ ነው ደስ ብሏችሁ ነው ደስ ብሏችሁ ነው ተከለላህላ በተክለ ሃይማኖት ጸሎት ኦርቶዶክሳዊ አንተ እኮ ተክልያ አባቴ ትላል ጊዮርጊስ አባቴ ትላል ከዚህ ቤት ከወጣ አባቴ የለም መካሬ እስከል አባቴ የለም ሙሎንገል ከሄድሽ አባቴ የለሽ ፓስተሩ ነው አባቴሽ ቢፈልግ መካራቴ ጋር ነው ያስለቅቅልሻል ቢፈልግ በቴስታ እነሱ አረም ነው ይሆን ያለው እነሱ ቆሎ ይሆን ያለው ይገርም እኮ ነው እንዴ የተክለ ሃይማኖት ልጆች የአብርሃም ልጆች እየሰማችሁ ነው የኢሳቅ ልጆች የያዕቆብ ልጆች የነሱ ልጆች ሆናችሁ ከሁሉም በላይ ደግሞ ኢየሱስ አባታችሁ ነው ለዘላለም አብ አባታችሁ ነው ወልድ አባታችሁ ነው መንፈስ ቅዱስ አባታችሁ ነው ክብርና ምስጋና ይግባ መድኃኔዓለም ታዲያ በሕይወትህ ፈተና ይገጥማል አናብስት የተባሉት አጋንንት ናቸው የሚፈታተኑሽ አንዳንዴ ኑሮ አልተሳካልኝም ብላችሁ የምታስቡ ሰዎች አለ ድንገት አንድ ነገር ልንገራችሁ ይሄ መተት ተደርጎብኛል ብላችሁ የምታስቡ ሰዎች አላችሁ እባካችሁ ዲያብሎስን ክብር አትስጡት የሰማችሁ ነው ሁላችሁ ዲያብሎስን ከፍ አታድርጉት ከዲያብሎስ እናንተ ናችሁ የምትበልጡት አይገባችሁም እንዴ የሰማችሁ ነው እናንተ ውስጥ የኢየሱስ ሥጋ አለ በእናንተ ውስጥ የኢየሱስ ሥጋ አለ አባንቶስ ተጋሎ ጥሎልሃል አባ ጳውሊ አብኖልሃል ቅዱስ ሚካኤል ረግጦልሃል አንተ ኦርቶዶክስ ልጅ ለምታት ለዛር ለጠንቋይ ለቀልቻ ክብራት ክብር ከሰጠህ ለአብ ለወልድ ለመንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን እግዚአብሔር ከፍ አታድርጉት እኔ በጣም የማዝንበት እሱ ነው ጋኔንን ከፍ ማድረግ በኢትዮጵያ ምድር ሰይጣንን ከፍ ማድረግ አጣላኝ ከከሌ በእናንተ ውስጥ ያለ ክርስቶስ ከሁሉ በላይ ነው ስሙ ለዘላለም የተመሰገነ ይሁን ኃይል አትስጡት አትፉት የወደቀ መንፈስ ነው የባህር ጭፍሮችን አባረሩ ይሄ ነው የህይወትን ነገር ነው የምነግርህ ልክ ነው ይመጣል እኮ አይመጣም አይደለም እኮ ውጊያ አለ እኮ አትዋጋም አይደለም እኮ ፈተና እኮ ይመጣል ፈተና ይመጣብህ ማለት እኮ አይደለም ዴ ወጸሩ በህማሙ በህማማቸው በረቱ በድካማቸው በረቱ እኮ ነው እየበረታህ እኮ ነው የምትሄደው አትወድቅም እንደው ምን ይላል እግዚአብሔር ቀና ብለህ እንድትሄድ አድርግሃለሁ ይላል ቀና ብለሽ እንድታደርጊ እንድትሄጂ አድርግሻለሁ ይላል ቀና ብለህ እንድንሄድ የሚያደርግ መድኃኔዓለም ክብርና ምስጋና ለዘላለም ይድረሰው አጎንብስ አትሄድም ኦርቶዶክሳዊ አንተ ክርስቲያን ልጅ አንቺ ክርስቲያን ልጅ በሕይወታችሁ ፈተና ይመጣል ይህን ማወቅ አለባችሁ ብዙ ነገር ይፈትናችኋል ስራ ማጣት ሊመጣ ይችላል ኑሮ አንዳንዴ መስቀልቅል ይችላል አሁን ኑሮ ከባድ ነው እንዴት ነው ልትኖሩ የምትችሉት እግዚአብሔር እጁን ካላከላችሁ በስተቀር በቤታችሁ እጁን ያግባላችሁ በረከቱን ይላክላችሁ ሁለቱን አሳ አምስቱን እንጀራ ያበረከተ ያበረክትላችሁ እንጃ 1 ኪሎ ጤፋውን ስንት ነው 1 ኪሎ በርበሬ ስንት ነው አቤት እናንተ እንዴት ነው የምትኖሩት የኢትዮጵያ ልጆች እግዚአብሔር እጁን ይላክላችሁ ይሄን ሁሉ ድል ምንመታው እኮ የቅዱሳንን አምላክ እግዚአብሔርን ተስፋ ስናደርግ ኤልሳ ለገበረ ከተበረከት ይሆናል ምድሩ አለ ኤልሳ አምላክ ከናንተ ጋር ይሁን በረከቱም ይላክላችሁ ፈተናው እኮ ከባድ ነው አሁን ነገስታት እኮ ይነሱብናል ማለት እኮ የፖለቲካ ባለስልጣኖች እኮ ሊጠሉን ይችላሉ እኮ አንዳንዴ ባፋቸውም ቢያመሰግኑ እኮ ልባቸው ሁሉ ሊጠላን ይችል ይሆን ኦርቶዶክስ ቤተክርስቲያን ታሪክ ይዛ ስለተቀመጠች ፖለቲከኞች እኮ ድንገት ላልተስማማቸው ትችላለች ነገስታት እኮ እነሱብናቸው ነገስታት የፖለቲካ መሪዎች እንግዲህ አወቁ ከናንተ ባለ እግዚአብሔር የሚባል አምላክ አለ ስሙ ለዘላለም የተመሰገነ ይሁን ለነሱም የሚጠቅም ኦርቶዶክስ ቤተክርስቲያን ኦርቶዶክስ እኮ ቤተክርስቲያን ለሁሉም የምትጠቅም እኮ ነች ቢያውቁበት ቢረዱ እንኳን እኮ ለክርስቲያንኛ ለእስላም እኮ እንጸልያለን ዛሬ እንዴ ለአቶ ከድር እኮ እንጸልያለን እንዴ አቶ ከድር ማሳው ነው እግዚአብሔር ዛሬ ፀሐይ ወጥቶለታል እኮ እንደኛ እኩል ነው እኮ የሚያየው ለአውሬ እንጸልያለን ለእንስሳ እንጸልያለን ለወንዝ እንጸልያለን ለአየር እንጸልያለን አቤት ኦርቶዶክስ መሆን ምን መታደል ነው ክብርና ምስጋና ለእግዚአብሔር ይድረሰው ስሙ ይመስገን እግዚአብሔር ፈተና ግን ይመጣባል እኮ ከነገስታት ይመጣባል ከቀበሌ ሊቀመንበር ሊመጣ ይችላል ይሄን ቦታ ፈልገዋለሁ ይመጣል ልክ እዚህ ጋር ቤተክርስቲያን እንዲህ አምራ ስትታይ ሌላ ይመጣል እዚህ ጋር ካልሰራው ሌላ ይመጣል እዚህ ጋር ካልሰራው እኔ ብዙ ቦታ ተናግሬያለሁ ኦርቶዶክስ ልንገራችሁ መሪናችሁ እንጂ ተማሪ አይደላችሁ ከፊትናችሁ እንጂ ከኋላ አይደላችሁ እናንተ ሁሉ ጋር ምጠይቀው ጥያቄ ልጠይቃችሁ
መስጊድ ያለበት ቦታ ሄደን ቤተክርስቲያን ምስራት ላላችሁ የፕሮቴስታንት አዳራሽ ባለበት ቦታ ሄደን እኛ ቤተክርስቲያን መስራት አለብን ትላላችሁ እነሱስ ራሳቸው መልሱ በተግባር ያያየነው ነው ይከተሉሃል እንጂ አትከተሉም ሁሌ ቀዳሚ ነህ ኦርቶዶክስ ክብርና ምስጋና ለእግዚአብሔር ድረሰው ኦርቶዶክሳውያን ብዙ ፈተና አለብን በህይወት ያለውን አስቡ ይሄ የስጋውን ብቻ ሰው የነፍስን ውጊያስ ነፍስ ተታወከች ነፍስ እኮ ተጠማለች ውጊያ እኮ ነው እንደ ዳዊት ከፈለክ ሽምትሉታል እግዚአብሔር ያበር ሊተ ምንትኑ ያፈራሃል እግዚአብሔር ያበራልኛል ምን ያስፈራኛል እስቲ ድገሙት ምን ያረግልኛል ያብራላችሁ ከዛስ ካበራልኝ ደግሞ ምን ጨለማው ስትሄዱ ትንሽ አስፈራ ብርሃን ካለስ እግዚአብሔር ሁሌ ጨለማውን ይከፈፈላችሁ ክብርና ምስጋና ለስላሴው ከፈተና ውስጥ የምትድኑበትን ኃይል ውጊያ ላይ ናችሁ ሁላችሁ ውጊያ ላይ ናችሁ ጦርነት ላይ ጦርነቱ ደግሞ ከስጋና ከደም ጋር አይደለም ይላል በነፍሳችሁ በስጋም አለ በነፍስ ግን ጦርነቱ ከስጋና ከነፍስ ጋር አይደለም ከጨለማ ገዢዎች ጋር ከምን በለበሉ መናፍስት ጋር ይላል የእሳቱን ኃይል አጠፉ የሚለው አጋንንት ነው እናንተን የሚፈታተኗችሁ የአጋንንት ኃይል ነው ትዳርሽን የሚበጠብጥ ህይወትሽን የሚበጠብጥ ህይወትህን የሚበጠብጥ ልጆችህን የሚያስጨንቅ ከእናት ከአባት የሚያጣላ ከወንድም የሚያኳርፍ ዲያብሎስ ሰይጣን እሱ ነው ድል መምታት የምትችሉት ኃይል ሰጥቷችኋል እግዚአብሔር እሱ ክብር ሰጥቷችኋል እሱ ጸጋውን ሰጥቷችኋል ስለዚህ በሶስት ክፍል ያየነው የዕብራውያን መልእክት ምዕራፍ 11 ቁጥር 34 ላይ በተለይ ኃይለ ቃል አድርገን የወሰድነው የባዕድ ጭፍሮችን አባረሩ በሚል ነው ድገሙት የባዕድ ጭፍሮችን በሶስቱ ክፍል አንደኛ እነ ዳዊት እነ ሶምሶን እነ ጌዴዎን እነ ዮፍታሄ እነ አብርሃም እነ ሙሴ እነ ኢያሱ ደቂቀ ኢያሱ የኢያሱ ልጆች ደቂቀ ጌዴዎን የጌዴዎን ልጆች ደቂቀ መቃቢስ የመቃቢስ ልጆች የተነሱባቸውን ጠላቶች ሁሉ ምን አደረጉ አባረሩ በመጀመሪያው ክፍል በሁለተኛው ክፍል የባዕድ ጭፍሮችን አባረሩ እነማ እነ አጼ ንጉሠ ነገሥት ምኒልክ እነ ንግሥት ጣይቱ እነ አባ ባልቻ አባ ነፍሶ እነ አባ ገበየው ነበላቸው ሁሉ የጦር ጀግኖች በጠቅላላ እነሱም የባዕድ ጭፍሮችን የጣሊያንን ኃይል ምን አደረጉ አባረሩ ነፃ ምድር ሰጡን ይሄው ዛሬ በነፃ እንድንመላለስ ባሪያ መሆን የፈለገ ብቻ ነው ባሪያ የሚሆነው ነፃ ወጥቻለሁ የሚል ካለ ግን ነፃ ይወጣ ነው ክብርና ምስጋና ለእግዚአብሔር ይድረሰው ስለዚህ በሁለተኛው ክፍል እሱ ነው በሶስተኛው ክፍል ደግሞ ያየነው በነፍሳችን የሚዋጋን ሰይጣን በኑሯችሁ የሚዋጋችሁን ሰይጣን በነፍሳችሁ በስጋችሁ በመንፈሳችሁ የሚዋጋ ሰይጣን በመንፈስ አንድ በደመ ነፍስ ነው ደመ ነፍሳለች ለባቢት ነፍሳለች ሌላው ግን ራሱ በህይወት ጉዟችሁ የሚዋጋችሁ ኃይል ቢመጣ እግዚአብሔር ከእናንተ ጋር ነው ገብርኤልን ይልክላችኋል ይላክላችሁ ጊዮርጊስን ይልክላችኋል ይላክላችሁ አናንያ አዛርያም ሰረን ከሳት ምንጥ ቀርቦ እንዳወጣ እናንተን የሚያወጣችኋል ያወጣችሁ ለዳንኤል ያላምስትን አፍ እንደዘጋ ይዘጋላችኋል ክብርና ምስጋና ይግባው ምሳውን እንደሰጠ ሚካኤል በልባቆም ተልኮ ለእናንተ የማይከለክላቸውም ክብርና ምስጋና ይግባው በሶስቱም ይሄናየን የሰማነውን በልቡናችን ያሳድር እመቤታችን ድንግል ማርያም አትለየን ማለ ጾማችንን በሰላም ያስፈጽመን ለብርሃነ ትንሣኤው እንዲያበቃን የእሱ ፍቃድ ይሁን አሜን ክብርም ምስጋናም ለስላሴ ይሁን አሜን